አይ ኮሮና እዚ ብቻችንን ቁጭ ብለን ቀረን እኮ ኦኬ አዴ ዲጋ ብራዘር ፒስ ነው ብሮ እንደነሽ አማነሽ አማን ነው አለና አለ እስኪ አንዴ እንቧ በልኝ እንቧ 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 ዘቢደር ዘቢደር እንቧ ዘቢደር ዘቢደር እንቧ ዘቢደር ዘቢደር በደህና ወይ ብራዘር ይመች በቃ ዴ በቄ ዛሬ ፒስ ነሽ አዎ ዲንቃ አለልሽ ፒስ ነው አለልሽ እስኪ በእናትህ እንቧ በልልኝ እሺ ዛሬ ምን ጀ እንቧ አትርም እንዴ አንተ ቡምባ እሺ እና አይቆጥር እንቧ ዘቢደር ዘቢደር እንቧ ዘቢደር ዘቢደር እንቧ ዘቢደር ዘቢደር ደናይ ባይ ብራዘር ይመች አረ እሺ ይሁንሽ ኡፍ አረ ድብርት መጣ ደሞ በእናትህ እንቧ እንዳትል እንቧ በል እንዳትል አረ እንቧ በል አንተ አረ በእናትህ አይቆጥርም በቃ በቃ በእናትህ እንቧ አትልም ምን እንቧ ነው አልልም እንቧ በል አልልም አረ በእናትህ እንዳትልኝ በቃ እንቧ በል አልልም ዘቢደር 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 ዘቢደር